እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ስምሽን ማን እንበል? ስሜ ኤዶ መሰፋ ይባላል። የመጣሁት ከአቃቂ ቃሊቲ ነው። ተወልጄ ያደግኩት አዲስ አበባ ነው። ወደ ኮተቤ አካባቢ እስከ 7ኛ ክፍል እዛ ነበርኩኝ። ከዛ ወደ አቃቂ ቃሊቲ ከ7ኛ ክፍል በኋላ ነው የገባሁት። ያደግኩት ከወላጆቼ ጋር አይደለም። ያደግኩትኝ ከክርስትና እናቴ ቤተሰቦች ጋር ነው አብዛኛውን እና ጠንካራ እንደሆነ አድርገው ነው ያሳደጉኝ እነሱ እና አሁን ላይ ነው ከእናቴ ጋር መኖር የጀመርኩትኝ በቅርቡ። እና ጠንካራ እናት አለችኝ። እሷ ናት አሁን ላይ የምሰራውን ስራ እንድጀምር የሚያደረገችኝ ብርታት የሆነችኝ እሷ ናት። ምን ያህል ጊዜ ከክርስትና እናትሽ ቤተሰቦች ጋር ኖርሽ? እስከ 17 ዓመት ድረስ ከነሱ ጋር ነበርኩኝ። ከእናትሽ ጋር መቼ ነበር የተለያያችሁት? ልጅ እያለሁ ነው። ምን ያህል እድሜ? ምን ያህል? ቢያንስ 7 ዓመቴ ምናምን አካባቢ ላይ። አሁን ስንት ዓመትሽ ነው ማለት ነው? አሁን 21 ነኝ። ኦኬ፣ 4 ዓመት። የትምህርት ሁኔታሽ እንዴት ነበር? የት ነበር የተማርሽው? የተማርኩትኝ አብዛኛውን ኮተቤ ነው እስከ 7ኛ ክፍል። ከዛ በኋላ አቃቂ ነው። ከዛ 10ኛ ክፍል ላይ ውጤት ስላልመጣልኝ ኮሌጅ ገባሁኝ፣ አቃቂ ፖሊቴክኒክ ላይ እና ሰርቬይ ድራፍቲንግ እየተማርኩ ነበረ። በመሀል ኮረና ሲገባ የስራ ማስታወቂያ ሲወጣ ስራ ለመግባት ተወዳደርኩኝ፣ አለፍኩ። ገብቼ መስራት ስጀምር ከክላስ ጋር እኩል አለች ሲለኝ ያኛውን ዊዝድሮ ሞልቼ አቋረጥኩኝ። ከዛ ሌላ ኮሌጅ የማታ ገባሁኝና መማር ጀመርኩኝ። እሱን ጨረስኩኝ። ማርኬቲንግ ነበረ ዲፕሎማ ይዤ። አሁን ሌላ የጸጉር ሙያ ምናምን እየተማርኩኝ ያለሁት። ዲፕሎማሽን መቼ ነው ያልሽው? አሁን መስከረም 7 ላይ ነው ግራጁዌት ያደረኩት በዚህ አመት። ያው እንደነገርኩ ኮሌጅ ገብቼ እንትን ዲፕሎማዬን ግራጁዌት ካደረኩኝ በኋላ እንትን አላልኩም፣ በእሱ የመስራት እንትን አላልሞከርኩ። መስራት የምፈልገው በሌላ ስለሆነ ለመስራት አልሞከርኩም በሱ እና ትምህርቱን ራሱ ልማር ስል የማታን የገባሁትኝ እና ያኛውን ስላቋረጥኩኝ ማለት ነው ስላልተመቻቸልኝ የማታ ላይ ገባሁትኝ። እሱንም መግባት ፈርቼ ነበር ማታ ላይ ሲመሽ ምናምን ነገር ብዬ እና ግን ማዘር ናት ኧረ እንዳ ከምትፈሪማ ምናምን ብላ እኔም ሲስተርም አንድ ላይ ስንገባ እሷም አብረን ገብታ ዲፕሎማዋን ከኛ እኩል ነው የጨረሰችው። እሷም አብረን ተምራለች ማለት እሷም እና የት ነበረ ትምህርት ቤቱ? ቱሊዲምቱ ነበረ። እኛ ደግሞ እዛ አካባቢ ስላልሆነ ምሽቱን እንፈራ ነበር እና እሷ ግን አጠንክረን ስንቀር ራሱ ክላስ ምናምን አጋጣሚ ምናልባት ባይመችህ ራሱ የሆነ ቦታ ሄደህ ምናልባት ቢመሽብህ ምናምን ትንሽም ቢሆን መማር አለባችሁ ግቡ ምናምን ትልና እንትን ትለን ነበር እና እሷ ናት ክላሱንም እንድንጨርስ ብርታት የሆነችን። አሁን በምን ስራ ላይ ነው ተሰማርተሽ ያለሽው? አሁን ላይ እየሰራ ያለሁትኝ መንገድ ጥርጊያ ነው እና እሱ ነው እየሰራ ያለሁትኝ። የት ነው እየሰራሽ ያለሽው? እየሰራ ያለሁትኝ ወደ አቃቂ ነው፣ እሱ ቱሊዲምቱ አካባቢ። ስራውን እንዴት ጀመርሽ? ስራውን የጀመርኩትኝ ማዘር ትሰራለች ይህን ስራ እና እሷ ስሰራ ስላየን ያው ቅጥሩ ማስታወቂያም ሲወጣ ሄጄ የተወዳደርኩኝ አለፍኩኝ። ካፖ እንደውም በጣም ብዙ ሰው ነበር የተወዳደረው እና ከዛ መሀል አልፌ ስገባ ጀመርኩኝ። ያው ስራ በጣም መስራት እፈልግ ነበር ልጅ እያለሁ ጀምሮ እና ያገኘሁትን እድል አላስመልጥም ብዬ ነው። አንደኛ ነገር በጣም ሰፊ ጊዜ አለው ከዚህ ስራ በኋላ ብዙ የመማሪያም ሆነ የመስሪያ ሰዓት አለ እና እኔ እሱን አስቤ ነበር የገባሁትኝ። ስራው በእርግጥ ይጎዳል፣ ግን ያው ትንሽ ጊዜ ነው ብዬ ነው የጀመርኩትኝ። ይሄ እንዴት ነው የሆነ የተሻለ ነገር እስካገኝ ድረስ ይህን ስራ ሰርቼ እቀየራለሁ ብዬ ነው የጀመርኩት ማለት ነው። ምን ያህል ጊዜ ሆነሽ ከጀመርሽ? አሁን ከጀመርኩኝ 3 ዓመቴ ነው። በመሀል ስራ የመቀየር እድሉ ወይም አጋጣሚ ሆን ነበረሽም? እቀይራለሁ ብዬ ነበረ የገባሁትኝ። ስጀምርም ያው
እድገት አለ ካስ እንትን የትምርት ማስረጃ አስተስከባና ወደ ወረዳ ውስጥ የመግባት ቻንስ አለ ካስ ይልቀኔ እንደም በፊት ላይ ልጅ ያለው ወደ ትወና ምናምን የመግባት እንትኑ ስለነበረኝ ጎን ለጎን ሞከር ነበር ብዙ ቦታዎች ላይ ድምጽ ምናምን መሞከር ፈልግ ነበርና እሱሱን እንትን ብዬ ነበር ያው አልሆነም እንዳትበላሽ የማሙጥ እንደም ካንተ ያገባህ ደሞ የሚከራይ ቤት ያለው አንድ ነው እሱም ተይዟል ወይስ ደሞ እኛን አስወጥተ ልገባ ነው ወዴንን ግን ፈልግ ነበር እሱም አልሆነም እና ለዛም ይመስለኛል ከዛ መማር አለብኝ አሁን የጻጉር ሙያም እየጀመርኩት የራሴን ነገር ለመጀመር ስለምፈልግም ነው እና እሱ ለመጀመር ጻጉር ሙያ መማር ጀመርኩ ማለት ነው እስቲ አሁን ከጧት ተነስተሽ ያለውን እስቲ ሁኔታ ለነገር እንዴት ነው የሰራው ሂደት ባጠቃላይ ሰራው ይጎዳል በርግጣ ጧት ተነሳለክ ስትወጣ አሁን እንደውም ትንሽ ማርፈት ጀምረናል እንጂ መጀመዛ 12 ሰዓት መገኘት ስላለብን ለሊት ነው የምንወጣው በጣም አስር ታኩል ተነሳለክ 11 ሰዓት ትወጣለህ ከቤት እዛ ቶሎ መድረስ አለብህ ከ12 ሰዓት ሲሆን ወደ ስራ ነው አሁን ላይ ትንሽ ያረፈድን መግባት ስለጀመርን ነው ያረፈድን የምንወጣውና ጫለማው ያስፈራል አንደኛ ስትወጣ በዛ ከሱ የመኪና አደጋ ያጋጥማል አሁን ከኛ መስሪያ ቤት እንኳን ወደ 8 ሰው ተቀሽቷል ስላልሞቱ ስለታረፉ ነው እና ብዙ ቻሌንጅ አለው ስራው የምታርገው ነገሮች መታነሳው ከህዝቡ ጋር ግጭት አለ አባራ ሲቦንበት ሰው ደስ አይለውም ጧጧት ሰልፍ ላይ እና እሱ ነገር ትንሽ ይከብዳል እና ስራው በፊት ላይ ምን ይማሰበው በቃ ተሰራለክ ትንሽ 4 ሰዓት ናት 4 ሰዓት ላይ ወደ ቤት መልሳለክ በቃ ያ ነገር ነው ልክ ቤት እንደምታጸዱ አይነት ነገር አርኪ ነበር ማስበውና በቃ ቤት ማጽዳት ጭራሽ አይገናኝም ከቤት ማጽዳት ካና በጣም ከሚባለው በላይ ይከብዳል እና ይጎዳልም ጭምር ያ ነው አሁን ላይ ያለኛ መልካከት ከዚህ ስራ እንደም ብዙ ሰው እንትን ማለት አለበት ብዬ ነው ማሰብ አብራቸውም ሰራቸው እንደም አንቺ ልጅ ነሽ ሂጂ ምናምን ነገር አይነት ነገር ነው የሚሉኝና መውጣት አለብሽ ነው እነሱም ቢሆኑ እየተጎዱ ነው ያሉት እነሱ እድሜያችን ስለሄደ ምናምን ስለሚሉ ነው እንጂ ስራው በጣም ይከብዳል ይሆነ ማህበረሰቡም ደግሞ ስለማያግዝክም ቆሻሻ በጣም ይመጣል እንትና አለ አንተ እንደዚህ እየጠረከምና ይደበቁና ይጥላሉ ወይ ደግሞ አኛ ስንሄድ ላይ ማታ ላይ ምናምን ጥላው ጧት ላይ ታነሳለክ ቢያንስ ማህበረሰቡ ቢረዳክና ቆሻሻ መጣል እንኳን ቢቆም እኛ የኛ ስራ የሚሆነው አሽዋ ነው አሽዋን ጠርገ ካሽዋ እንትን ቆሻሻ ማንሳት ይጎዳል ስለዚህ የሆነ ነገር እንኳን ማህበረሰቡ ቢረዳክና ቢቀነስ ለኛ ቫልዩ አለው እና የሰራው ሁኔታ ሁሉ ላይ እኔ ራሱ ካለውበት ነገር መውጣት ነው የምመኘው እንዳሰብኩት ቀላል አይደለም እንደ በፊት እንደማስበው አይደለም ጭራሽ እኔን አጠንክሮኛል በቃ በጣም ወደፊት ላይ ለመቀየር ይሄ ቦታዬ እንዳልሆነ ማለትም ከዚህ ቦታ ላይ መነሳት እንዳለብኝ ራሴን እንድቀይር እንድነሳሳ ነው የሚያደርገኝ እንደውም የተሻለ ነገር ማግኘት እንዳለብኝ እንድሯሯጥ ነው የሚያደርገኝ ማለት ነው ስራው እንደነገርሽኝ ከባድ ነው ቻሌንጂንግ ነው ከስራው ጋር በተያዘ ቤተሰቦችሽ ያላችሁ አመለካከት ምንድነው? እነሱም እንደዚህ እንደኔ ነው ማለት በቃ እንዲበቃ ነው የሚፈልጉት ማለት እንዳቆም ይፈልጋሉ ግን ያው ታቆም አንድ ጀምረክ ደግሞ የሆነ የተሻለ ነገር መኖር እንዳለበት እንዲቀየር ነው የሚፈልጉት ጭምርና እኔ ደግሞ ራሴን ብቻ ሳይሆን እናቴንም ማስቆም ነው እሷ ራሱ በጣም እንትን ያለች ስለሆነ የተጎዳች ስለሆነ እሷንም ማስቆም ፈልከው ማለት ነው ወደ 12 አመት ሆናታል መስራት ከጀመረችና እሷንም ማስቆም ፈልጋለሁ ከራስ ያለች እሷናት ማለት ይከብዳል ብለን እንዳናስብ ምንም አይከብድም እኮ ምናም ብላ ሞራል ሰጣ ያስጀመረችኝና ግን ስትከባበት እንደጠበቀው አይሆንም ይከብዳል በፊት ላይ ያው ስታይ ጠርጎ መሄድ ብቻ ነው አይነት ነገር ነው የምትለውና ያ ማዘርም ሰርታስ መጣ ግን አመመኝ ስትል ሰማታለሁ ብዙ ጊዜና ግን እንደዛም ሆኖ የሆነ በቦታው ሆነ ከስካል ተገኘ ድረስ አተረደው ዝቅ ብሎም ያለውንም ነገር ለመስራት የሚሞክር ሰው አይታይም ብዙ ጊዜ አንቺ ግን ይሄንን ሰብረሽ ወጥተሽ ለመስራት እየሞከርሽ ነው ይሄን በማድረግሽ ምን ይስማሻል አንቺ ስሜትሽ በጣም ደስተኛ ነኝ ወደፊት ብዙ ሰዎችን የሚያስተምር ታሪክ ይኖረኛል አንደኛ
ሁለተኛ ነገር ደግሞ የሆነ ትንሽ ነገር ከትንሽ ስትነሳ ደስ ይላል የሆነ ስታወራም ደስ ይላል ደግሞ የሆነ ነገር ካልጀመርክ የሆነ ነገር አይመጣምና እየሰራክ እየተለወጥክ እየሰራክ እየተለወጥክ ሲሆን ደስ ይላል እና አሁን ስለጀመርኩኝ እኔ ደስተኛ ነኝ ምንም ያን ያለ እንትን አይደለም እንደምቀየረውም ደግሞ ስለማምን ማለት ነው እና ከትንሽ ተነስተህ ትልቅ ላይ ስትደርስ ደስ ይላል የሚያገኙሽ ሰዎች ምን ይነግሩሻል አሁን ይሄን ስራ በመስራትሽ ስትነግራቸው ምን ይስማቸዋል ሰዎች አይጠብቅም ብዙ ሰው አይጠብቅም እኔ እንጃ ከምን አንፃር ላይ ተው እንደሆነ አላውቅም ኢቭን ዛራሱ መቀየሪያ ልብስ ቦታ ስለሌለ ልብስ ስንቀይር በጣም ብዙ ሰው ይደነግጣል ሳይን እና የሆነ ስንወጣ ሰው አይመስላቸውም እንዴ የሚሰራው ምናምን አይነት ነገር እንላለን እኛ ራሱና ብዙ ሰው አንደውም እዛው ወረደ ውስጥ የሚሰሩ ራሱ ይሄ ላንቺ አይገባም እሺ ቶሎ ተምረሽ ተለውጠሽ መውጣት አለብሽ ምናምን ነው የሚሉኝ እና ብዙ ሰው አይጠብቅም እንትን አይልም ማለት ካለው ነገር አንፃር ነው መሰለኝ ብዙ ወጣት ስራም ስለሚመርጥ ይመስለኛል እኛን ሲያዩ የሚደነግጡት ማለት ነው እና ይህን ይመስላል ክፍያው እንዴት ነው ክፍያው በቂ ነው በወር አሁን ላይ ተጨምሮልን እስከ 6 እናገኛለን ማለት ነው ሙሉ ለሙሉ ከሰራን ማለት ነው ደሞዙ ሳይሆን ጥቅማ ጥቅሞቹ ምናምን ስላሉ ነው እንጂ ደሞዙ 1700 ምናምን ብር ነው አሁን ኦቨርታይም ሙሉ ከእሁድ እስከ እሁድ ከሰራክ ምናምን እስከ 6 ከምናምን ታገኛለህ በቡድን ነው የምንሰራው ስንሰራ አንድ መስመር ላይ 6 ሰው ነው የሚመደበው እና ለ6 ነው ግራ እናገኛለን እሱን ነው የምትሰራው ቴራዙ አለ 3ቱን ነው የምትሰራው ማለት ነው 2 ኪሎ ሜትር በ3 ከ3 እስከ 6 ሰው ነው የሚባለው ስታንዳርዱ ማለት ነው ያው በስታንዳርዱ መሰረት ላይ አሁን ይችላል የምንሰራው እንዲሁ ተገምቶ ነው የሚሰጠው ግን 2 ኪሎ ሜትር በ3 ከ3 እስከ 6 ሰው ነው ስታንዳርዱ በአጠቃላይ ከስራሽ ጋር በተያዘ የሚሰጡሽ ሐሳቦች ብዙ ጊዜ የሚያስጠሉ አስተያየቶችን እንትናል ማለት ምላሽ አልሰጥም አሁን ለምሳሌ ስራ እየሰራክ አውጥተው ይጥሉብክና ቆሻሻ ምናምን ጥለው እንትን ይሉካል ስራሽ አይደል ስሪ ምናምን ነገር ይልካል ግን ያው አልነጋገርም ነው ብዙ ጊዜ ከሰው ጋር ማጥ የመጣላት እንት ነው ይለኝ ግን ሳትፈልግ እንድትጣላ ነው የሚያረጋጉክ ሲናገሩ ማለት ነው እና ብዙ ሰራተኛ ይጣላል በርግጥ እና ለካንተን እንደ ነገር እነዚህ ነገርኛ ናቸው ምናምን ይላሉላ ማለት ነው ስም ይሰጣዋል እኔ አልነጋገርም ዝም ነው ምለው ብዙ ጊዜ ዝምታን ነው የምመርጠው እና መልካም አስተያየትም ሲሆን አመሰግናለሁ ብለ ተቀበላለክ ይሄን ነው ተበረታታችኋል ሰው? አዎ ያበረታታችሁ እንዴት ነው? አዎ ጣጣታውን ስንጠርግ ራሱ ጎበዝ ስራ ይናቀመሽ ምናምን የሚለኝ ብዙ ሰው አለ። አንዳንዴ ማክስ ምናምን እንትን ከሲወርድብኝ ሳይው ምናምን ጎበዝ እሺ ስራ ይናቀም ጎበዝ በዚህ ድሚያ ምናምን እያሉ እያዩኝ የሚሄዱ ብዙ ሰዎች አሉ። እና እንደዚህ አይነት አስተያየት የሚሰጥከም ሰው አለ ደስ ይላል። አሁን አንቺ እንግዲህ የጸጉር ሙያ እየተማርሽ ነው በራስሽ የራስሽ ነገር ደግሞ መፍጠር እንደምትቺ ታምኛለሽ ለዚህ አሁን ከዚህ ያገኘሽው ነገር ምን ይጠቅመኛል ብለሽ ታስቢያለሽ አሁን ይሄን ስራ መስራትሽ ምን ይጠቅመኛል ለወደፊቱ ስራን ከማክበር አንፃር ሊሆን ይችላል ያለንን ጊዜ ያለሽን ጊዜ ከመጠቀም ሊሆን ይችላል በአጠቃላይ ምን ይኖራል ወደፊት ለምታደርጊው እንቅስቃሴ ምን ፋይዳ ይኖራል ጠቀሜታ ይኖራል በጣም አንደኛ ነገር ከዚህ ተነስቼ ነው እዚህ ላይ ደረስኩት ማለት በራሱ በጣም ደስ ይላልና አሁን ላይ መስራቴ አንደኛ ነገር ቁጣባንም ትማርበታለህ ከዚህ ጋር ሆነክ ነገ ላይ ደግሞ የምታገኘውን እድል ተጠቅመ ደግሞ ወደ ተሻለ ነገር ትሄድበታለህና ማገኛለሁ ብዬ ማስበው ነገር የተሻለ ነገር ምክንያቱም እግዚአብሔርም አንደኛ ከትንሽ ነገር ስትነሳ ይባረከልህ ነው የሚሄደውና እሱ ነገር ታገኝበታለህ ከሁሉ በላይ ደግሞ እሱ በረከት ነውና እግዚአብሔር ይመስገን ሁሉንም ነገር እየተቀየረ ስለሚሄድም ከዚህም ደግሞ ተነስተ ሲሆን ደስ ይላል ማለት ነው ብዙ ጎበዝ ነኝ ብዬ አላስብም በርግጥ ግን ተለምደበታለህ ማለት ነገ ላይ የተሻለ ቦታ ላይ ለመድረስ ስለምትፈልግ መቆጠብ ያስፈልጋልና የተሻለ ቦታ ላይ ለመድረስ ግዴታ መያዝ አለብክ የምትፈልገውን ነገር ለማድረግ ስለሚያስፈልግክ ማለት ነው እና ብዙም ጎበዝ ባልሆንም ግን ሞክራለሁ በስራው ላይ ያለሽ ምንጭ ሳጋጣሚ የሚጠፋው ስራ አይደለም ማትረሻቸው ገጠመኞች አሉ እንዴ ያው ከሰው ጋር መጣላት ነው ብዙ ጊዜ የሚያጋጥመው እና የሞተ እንስሳቶችን ማንሳት እሱ ነገር ነው ያጋጠመኝ ይችላል ከሱ ውጪ ደግሞ አደጋ የደረሰባቸው ሰራተኞች እነሱ ማየት በጣም
እሱ ነው በጣም እንደው ማትረሱ አጋጣሚ የሚሆነው ማለት ነገ ለራሴስ ብለህ ትፈራለህ ህይወትን አደጋ ላይ አሳልፈህ ሰጥተህ ነው የምትሰራው ስራው እና እነሱ ማየት ምናምን ይጨንቃል ብቻ ደስ አይልም ሌላ ቦታም ላይ ሞተ ሰው አለ እሱን እንደውም እያለፍኩ አይቼዋለሁ እንደው የሆነ ጊዜ ላይ እና እሱ ነገር ይከብዳል ማለት ነው የመኪና ግጭቱ የሚከሰተው ፍሬም በጥሶ የሚመጣ መኪና አለ እና ደግሞ አብዛኛውን ጊዜ ያው መቀየሪያ ስለሌለ የሰራህበት መስመር ላይ ነው ረፍት የምታደርገው ስራ ስጨርስ ነው እዛ ጋር ስትቀመጥ መኪናው ቀጥ ብሎ ወደ አንተ ሊመጣ ይችላል እየሰራክም ሊመጣ ይችላል እና እንደዚህ አይነት አጋጣሚዎች ነው የሚፈጠሩት እስካሁን ግን ደግሞ ያው ስትጠርግ ደግሞ ትንሽ ወደ ውስጥ መግባት ካለብክ ትገባለክ እና ምናልባት መጥረጉን እንትን ስትል ልብ ላትል ትችላለህ መኪና እና በዛ ሰዓት አደጋ ሊፈጠር ይችላል ያው እየጠረግሽ ወደ መሀል የሆነ ነገር ስታይ ትገባለክ ያ ነገር ነው አደጋ እንዲፈጠር የሚያደርገው በአጠቃላይ አሁን ቅድም አንዳንድ ነገሮች ነግረሽኛል ለምሳሌ ከሰዎች ጋር በሰራ ሂደቱ ላይ መጣላት ይኖራል ያው አንቺ ሰራሽ ነው የምትሰሪው እናንተ ሰራችሁን በምትሰሩበት ቦታ ላይ ሰዎች ያው እናንተ የሥራ ቦታ ላይ መጥተው በሚፈጥሩት ያልተገባ ነገር ነው ግጭት የሚፈጠረው እና በአጠቃላይ ምንድን ነው ማለት የምትፈልጊው ከሥራው ጋር በተያያዘ እንደዚህ ካል አለመግባባት ከሚፈጥሩ ሰዎች ጋር በተያያዘ አንደኛ ማህበረሰቡ ቢረዳን ብዬ እላለሁ ምክንያቱም እዛ ጋር እኛ ሥራውን ካልሰራን አንደኛ ክስ ይመጣብሃል ከሥራ እስከ መባረር ያደርሳል እዛ ጋር ከተዘለለ እኛ ደግሞ እየተሳቀቀን ነው የምንጠርገው ስንጠርግ ራሱ ሰው ካለ ሰው ላይ ላለማብነን ትሞክራለህ ግን አስችልም ግዴታ ስለሆነ ማለት ነው እና ሰው ደግሞ ያንን ነገር አይረዳም ወይ ደግሞ ማለት ነው ከዛ በፊት መንገባበት እድል እንዲፈጠር ሄደው ማመልከት ነው ከነሱ ከሚወጡበት ሰዓት በፊት ማለት ነው ሄደው ማመልከቱ ለኛም የተሻለ ይሆናል ከሱ ጋር ከነሱ ጋር ከመጣናት ማለት ነው እኛ ጋር የሚያስቸግረው ትንሽ የመንገድ ዳር መብራት ስለሌለ በጣም በለሊት ገብቶ ለመስራት አይመችም ያ ነገር ነው የሚያስቸግረው እና ከሁሉ በላይ ህብረተሰቡ ነው ለኛ አንዶም ያለን ምክንያቱም እነሱ የሆነ ነገር ቆሻሻ ከሚጥሉብን ምናም ከሚጣሉን የሆነ እነሱ በቀንቀን አለ ለሁሉም የሚሰጥ በቆሻሻ የሚጣበቀን ያንን ነገር ተጠቅሞ እንትን ቢሉ በስርዓቱ ቢያስወግዱ ቆሻሻውን ራሱ ለኛ ትልቅ ጥቅም አለው እና ያንን ቢያደርግልን ብዬላለሁ መንደር ውስጥ ነው እናንተ የምትሰሩት ወይስ አስፋልትም መንደርም ይሰራል እንትን ኮብልስቶንም አሁን እንትን ይላል ይሰራልና ኮብልስቶን ላይ ቆሻሻ የሚበዛ በጣም የሚበዛ አስፋልት ላይ አሽዋ ነው ኮብልስቶን ላይ ደግሞ ቆሻሻ ይበዛል እና ያው ኮብልስቶን ላይ ነው አስፋልትም ተጣላል አስፋልት ላይ አቧራ ሲሆንበት ሰው ይጣላል ኮብልስቶን ላይ ደግሞ ቆሻሻ ሲያወጡ ስታያቸው አንተም አትጣሉ ስትል ቆይ ከሰሻሉ ያለ ሰው አስተውሳለሁ ቆሻሻ ጥለው ልክ እንደ መብታቸው የሚቆጥሩ ሰዎች አሉ እና እኔ ከሰሻሉ ሄድልሻለሁ ምናምን የሚል ሰው አለ ህብረተሰቡ ቢረዳንና ቀኑን ጠብቆ ቆሻሻ ቢያወጣ ቆሻሻ ባይጥል በተዘጋጁ ቦታዎች ላይ ቢጠቀም ለኛ ባል ይኖራል ያው እናንተ ራሳችሁን ጤንነት ለአደጋ አጋልጣችሁ ህብረተሰቡን ጤንነት እየተበቃችሁ ነው ስለዚህ ህብረተሰቡ ደግሞ ያንን በመረዳት ማድረግ ያለበትን ነገር ማድረግ አለበት አሁን እየታከባቢ ነው እየሰራሽ ያለሽ አንቺ እኔ ወደ ቱሊጅምት ነው የምሰራው የትምህርት ሁኔታሽ እንዴት ነበር ያው እንደነገርኩ ኮሌጅ ገብቼ እንትን ዲፕሎማዬን ግራጁዌት ካደረኩኝ በኋላ እንትን አላልኩም በሱ የመስራት እንትን አላልሞከርኩ መስራት የምፈልገው በሌላ ስለሆነ ለመስራት አልሞከርኩም በሱ እና ትምህርቱን ራሱ ልማር ስል የማታን የገባሁትኝ እና ያኛውን ስላቋረጥኩኝ ማለት ነው ስላልተመቻቸልኝ የማታ ላይ ገባሁትኝ እሱን መግባት ፈርቼ ነበር ማታ ላይ ሲመሽ ምናምን ነገር ብዬ እና ግን ማዘር ናት አረ እንዳ ከምትፈሪማ ምናምን ብላ እኔም ሲስተርም አንድ ላይ ስንገባ እሷም አብረን ገብታ ዲፕሎማዋን ከኛ እኩል ነው የጨረሰችው እሷም አብረን ተምራለች ማለት እሷም እና ምን ነበር የተማርሽው የተማርኩትኝ ማርኬቲንግ ነው በሱ ስራ ምን ያህል ጊዜ ፈለግሽበት ወይስ አልፈልግ አይ እየሰራው ስለሆነ ይሄንን መማር ነው አሁን ላይ ያለኝ ቅድና ልሰራበት አልሞከርኩ ያው እንደነገርኩ እድገት የማግኘት ቻንስ አለ እሱን ውጤት ባስገባው እድገት ባገኝ ያው ስራ የሚሆነው ሙሉ ቀን ነው ስለዚህ መማሪያ ሰዓት አላገኝም ለዛ ብዬ አላስገባሁትም ውጤቴ ማለት ነው እና አልሞከርኩም እሺ አሁን ከዛ
ይሄኛው ስላል ሞከርሽ ይሄኛው ስለተውሽ ወዴት ገባሽ ማለት ነው? ወዴትኛው ትምርት መጣሽ? አሁን ጸጉር ሙያ ነው። ምን ያህል ጊዜ ሆነሽ እሱን ከጀመርሽ? ጸጉር ሙያ ትንሽ ጊዜ ነው። አሁን ሁለተኛው ወሬ ነው። በመሀል ትንሽ እንትን ብዬ ነበርና ትንሽ የቀለም ኮርስ ነበር ግራጁዌት ካረግን በኋላ። እሱን ከወሰድን በኋላ ጀምሬ ነበር ዲግሪ ነው። ይሄኛውን ስጀምር ነው እንትን ያልኩትኝ ያቋረጥኩት ማለት ነው። ጸጉር ሙያ ጸጉር ሙያውን ሳልጨርስም ሊሆን ይችላል እንትን ዲግሪ እንጀምራለሁ ብዬ አስባለሁ። ጀምሬ ነበር እና ከዚህኛው ጋር ትንሽ እንትን አለ ስላለኝ ነው የማታ አድርጌ ማኔጅመንት የመማር ቅዳለኛውን ዲግሪ እና ቀጥላለሁ። የማታ ነው የጀመርኩት እና ይሄኛውን የጸጉር ሙያውን ስጀምር ልጨርስ እናማራለሁ ብዬ ነው ያቋረጥኩት የነበረው። ግን አሁን ተመልሼ እጀምራለሁ ብዬ አስባለሁ። እሱንም ይህንንም ጨርሳለሁ እኩል ጎን ለጎን ማለት ነው። በማታ የማታ አድርገውና ማኔጅመንቱን ማኔጅመንት ነው መማር ፈልገውን የማታ አድርጌ እሱን ጸጉር ሙያውን ደግሞ ቀጥላለሁ ቀን ማለት ነው ከስራ በኋላ እሱ። አሁን እቅድሽ ምንድን ነው? የትምህርቱን ከጨረሽ በኋላ እዚህ ማርኬቲንግ ጸጉር ሙያ በራሴ መክፈት እቅድ ነው ያለኝ። በራሴ መጀመር ነው እሱ ለማድረግ እሰራለሁ ብያለሁ። እንግዲህ በደምብ ተጨማሪ ስራዎችንም መስራት ፈልጋለሁ አሁን ላይ እና እሰራለሁ ብዬ አስባለሁ። አንዳንድ የስራ እንትኖች ቲክታክ ላይ እየቀረቡልኝ ያሉ የስራ እንትኖች አሉ። ያው የሚመቸኝ የሚስማማኝ አይነት ነገር ከሆነ ማለት ይህኛውን ስራ ማይጎዱ አይነት ከሆነ እኩል ለእኩል አስኬዳቸዋለሁ። ምን አይነት የስራ አማራጮቻውን እየቀረቡልሽ ነው? አንዳንድ ሰው አሁን ፕሮሞት ማድረግ ምርቶቻቸውን ፕሮሞት አድርጌ እንትን እንድል አትርፌበት ምናምን እንድሸጥ እያመቻቹልኝ ያሉ ሰዎች አሉ። አንዳንድ ሰዎች ደግሞ ፌስ ሞዴል እንፈልጋለን ምናምን እያሉኝ ያላሉ እና የመስራት እንትኑ ካለ ማለት እስከ ደውልሽ ጠብቂ ነው ያሉኝ። እስካሁን እሱን እንትን ካልኩኝ እሰራለሁ። የቲክቶክ አካውንትሽን በመጠቀም ነው ይህንን የምትሰሪው? ሁለቱ ነው። ኦኬ፣ እሺ። ወደ አሁን ደግሞ እናትሽን አይተሽ ነው እና እናትሽን አበረታታሽ ነው ወደዚህ ስራ የመጣችው እና እናትሽ ምን ያህል አመት ነው ይህን ስራ የሰራችው? በቆይተዋ ለእናንተ ምንድን ነበረ ያስተላለፈችው ከዚህ ስራ ጋር በተያያዘ? አሁን ላይስ ምን ትልሻለች አንቺ ይህን ስራ በመስራትሽ? እሷ 12 ዓመት ነው የሰራችው። በጣም ጠንካራ ናት። ብዙ ጊዜ ትታመማለች ምናምን፣ በጣም ትታመም ነበር። እንደውም አስታውሳለሁ ብዙ እረፍት የምትወጣባቸው ጊዜዎች አሉ። የሆነ ሰዓት እንደውም ስራ በጣም ከብዷትኝ በግሉኮስ ሁላ ነበረች የነበረችው እና በእርግጥ እንደሚጎዳ እያወቀችን ቢሆን ያው እኛ እንድንጠረክር ስለፈለገች ነው እና መነሻችን እንዲሆን ነው ያስገባችን እና አሁን እሷን ስናይ እንትን እንድንት የምትፈልገው እንድናቆም ማለት የተሻለ ነገር እንድንይዝና እንድንቀየር ትፈልጋለች ማለት ነው። እና እንደዛ እያለች ነው የምትመክረኝ። እሷም አሁን መቀየር ትፈልጋለች ማለት ለእሷ የሚመቻት ቢያንስ ተቆጣጣሪ የመሆኑ ማለት ነው። ከመድረጉ የተቆጣጣሪ የመሆን ብዙ አመት ስለሰራች ብታገኝ እሱን እድል ደስ ይላታል። እና አሁንም ዲግሪ አብራኝ ተቀጥላለች እማራለሁ ብላለች። እሷም ትጀምራለች እንደ ዲፕሎማ መሆንም ዲግሪ አንድ ላይ ዲግሪም አንድ ላይ እንቀጥላለን። እሷም ትንሽ ደረጃ እድገት ማግኘት ስለምትፈልግ ያስፈልጋል ውጤቱ እና ስለዚህ ዲግሪ አብራን ትቀጥላለች እሷ። ስለዚህ በስራዋም በትምህርቷም አብራችሁ እያበረታታቻቸው ያለችው? ብዙ ጓደኛ የለኝም እኔ ማለት ይቻላል። ማለት ቤት ውስጥ ነው አብዛኛውን ጊዜ ማሳልፈውኝ። ቤት ውስጥ ስራ በመስራት ሊሆን ይችላል ምናምን እንጂ ጓደኛ ጭራሽ የለኝም ከነ ማለት ነው። ቤት እህቶቼ ተቀራራቢ ኤጅ ላይ ስለሆነ ብዙ ነገሬን ማማከራቸው ለነሱ ነው እና ማዘርም ፍሪ ስለሆነች ከእሷ ጋር ነው የምናወራው ብዙ ነገሮችን እና ምክር የምትሰጠን እሷ ናት፣ የምትደግፈን ምናምን እሷ ናት። ከሱ በላይ ደግሞ ወንድሜ በጣም ይመክረናል። ማለት ነገሮችን ከተለያየ አንግል እያየ ነው እንደዚህ አድርጉ እንደዚህ አድርጉ እያለ የሚመክረን ማለት ነው እና እነሱ ናቸው እንትን የሚሉን እና በቃ የተሻለ ነገር እንድናገኝ ብዙ ነገሮችን እንትን ይሉናል፣ አይዲያዎችን ይሰጡናል። ያ ነው ደስ ይላል። በፊት እንደውም ቲክቶክ ምናምን መስራት የጀመርኩት ቆይቷል፣ ግን ያን ያህል እንትን አልልም እና በፊት ላይ እንደውም ወንድሜ እንደውም እንትን ይለኛል ጎበዝ ምናምን ነገር ይለኛል እና ቀጥይበት ብዙ እንትኖችን ስለምሞክር ማዘር እንደውም ይገርማታል። ያው ሞክሪና ካልሆነም አይሆን ምናምን ነገር ትለኛለች እና በቃ ይደግፉኛል በአብዛኛውን ነገር ማለት ይቻላል። ባይሆንም ሞክሪው ነው የምትለኝ
ማዘር ራሱ ማለት ነው እና ብዙ ታውን ለምሳሌ በተወና እንት ለማለት ብዙ ሙከራ ያለው ግን ያው ደስ አይልም እንታገኘው ነገር እንደጠበቀው አይሆንም ለዛ ነው ሁሉ ነገር የተውኩት ማለት ነው እና ወደዚህኛው ወደ ትምህርት የገባሁት የትምህርትሽ ሁኔታስ አሁን ትምህርትሽን አጠቃላይ ያለ ምን ማድረግ ነው የምትፈልጊው በቀጣይ ከዚህ ከጸጉር ሙያው ተጨማሪ ደግሞ ሌሎች ነገሮችን የመማር እቅዳለሽ አው እንትን ካልኩኝ በኋላ ጸጉር ሙያውን ጸጉር ሙያውን ሳልጨርስም ሊሆን ይችላል እንትን ዲግሪን ጀምራለሁ ብዬ አስባለሁ ጀምሬ ነበርና ከዚህኛው ጋር ትንሽ እንትን አለ ስለላይ ነው የማታ አድርጌ ማኔጅመንት የመማር እቅዳለኝ አሁን ዲግሪና ቀጥላለሁ ቆንጆ አሁን ወደ ግል ህይወትሽ እንመለስና ፍቅረኛለሽ ያለሽበት የግል ሁኔታስ አይ እስካሁን ድረስ የለኝ ነበረኝ ግን ተለያይተናል እና አሁን ላይ የለኝም ምን ያህል ጊዜ ቆይታችሁ ተለያያችሁ 3 አመት ኦኬ አሁን ከተለያየን ኦልሞስት 1 አመት ሙላ ነው መሰለኝ በስተመጨረሻ ቀረ የምትይው ሳልናገር ብሄድ ሊቆጨኝ ይችላል የምትያቸው ነገሮች ካሉ ድብ መስጠሽላ እንጂ አይ ቲንክ ወጣቱ ብዙ ከኔ ማራል ብዬ አስባለሁ አሁን ላይ አንደኛ ስራና ለመናቀ ሁለተኛ ደግሞ ያገኙትን እድል ተጠቅሞ መስራት አለበት ብዬ አምናለሁና ተስፋ ለመቁረጥ ነው ተስፋችን በእግዚአብሔር ሲሆን ደግሞ እግዚአብሔር ራሱ ያጠነክረናል ለሌሎች ማስተላለፍ እንፈልገው አሁን ላይ ብዙ ወጣት ስራ እያገኘ አይደለም ያለው የተማረበትን ፊልድ ነው የሚጠብቀው ብዙ ሰውና እኔ ሰርቬይ ድራፍቲንግ እየተማርኩ በነበረበት ሰዓት ጨርሼ ቁጭ ብዬ መጠበቅ አቅቶኝ አይደለም ብዙ በሱ ክላስ ግራጁዌት ያደረጉ ተማሪዎች በተማሩበት ፊልድ አይደለም እየሰሩ ያሉት እና ደግሞ ስራ እየጠበቁ ያሉም አሉ እስኪ ያገኙ ድረስ ማለት ነው እና ይሄ ከሚሆን ይልቅ ያለውን አጋጣሚ መጠቀም ጥሩ ነው ብዬ አምናለሁ እና ከትንሽ ነገር ተነስተን ደግሞ ትልቅ ደረጃ ላይ መድረስ እንደምንችል አምናለሁ እና የያዝነውን ይዘን ወደ ተሻለ ነገር ለመጓዝ ያዝነውን ይዘን መቀጠል አለብን ብዬ ነው የማስበው ማህበረሰቡ ማድረግ የቻለውን ያቀሙን ሁሉ ቢያደርግ ደስ ይለኛል ምክንያቱም ሌላው ተጎጂ ከመሆን ያው እኛ ማድረግ የምንችለውን ነገር ማድረግ የቻለን ስንቀር የሆነ ውስጥ ከራሱ ጥሩ አይሆንም እና ማህበረሰቡ ማድረግ የሚችለውን ሁሉ ቢያደርግ ደስ ይለኛል እና ይሄን ነው ማለት ፈልግ እናመሰግናለን እኔም አመሰግናለሁ